ያድቁ ያውን አረጋዊ ቤተክርስቲያን ሲመሰረት በ2012 ሐምሌ 29 ጆሮ ካልተጠበቀ ክፉ ይሰማል ልብ ካልተጠበቀ ክፉ ያስባል እግር ካልተጠበቀ ማይሆን ቦታ ይሄዳል እጅ ካልተጠበቀ ይሰርቃል ሰው ሊገድል ይችላል የማይገባ ቦታ ላይ ሊባክን ይችላል ስለዚህ በዚህ ሰዓት ነው ሕዋሳትን መጠበቅ ሕዋሳትን መጠበቅ እንዲሁም ደግሞ እውነተኞቹን ኤርሚያሶችን ማዳመጥ አስፈላጊ ነው መምረጥ ምርጦ ማድመጥ አስፈላጊ ነው ባሮክና ቢሚሊክ ታሪክን ሙስና አለ ኢየሩሳሌም ኢየሩሳሌም ጥፋቷን አታሳየን ኢየሩሳሌም ጸልዩ ስለነበር ኢየሩሳሌምና ቡከደነጾር እስራኤላውያንን መጥቶ ሲያጠፋ አቢሚሊክ እሱ አስቀበለሱን ለመቁረጥ ነብዩ ኤርሚያስ ለድውያን በሽተኞችን የሚቀባው የበለስ ቅጠል ነበርና ቅርንጫፍ ነው እርሱን ለመቁረጥ እንደሄደ እሷን ቆርጦ ሲመለስ ፀሐይ ጠናበትና ካንዲት የለመለመች ዛፍ ስር ተቀምጦ ሳለ እንቅልፍ መጣበት አንቀላፋ መጽሐፍ ቅዱሱ ልክ እንደ አንድ ቀን አድርጎ 66 ዓመት ተኝቶ ተነሳ ይላል ስንት ዓመት ከዚያ በኋላ ክርስቶስን ከወለደች በኋላ ከጌታ ጋር 33 ዓመት ከአራት ወር ኖራለች ከአራት ወር የመጨረሻው አራተኛው ወር ስለሆነ ማለት ነው ክርስቶስ የተሰቀለበት አይደል ስለዚህ 16 ሲደመር 34 ስንት ሆነ ደምሩ እንጂ አይ ለዚህ ካልኩሌተር ነው ታጥሩ ማለት ከዛ በኋላ ከወንጌላዊው ዮሐንስ ጋር ደግሞ 15 ዓመት ኖራለች 15 ዓመት ማለት ነው ስለዚህ ሶስት ወሩ ይሄ ከጌታ ጋር የነበረችበት ይሄ አራት ወሩ አራተኛው ላይ ስለተሰከረ በርግጥ በመጻፍ በረም በሚቆጠሩ 33ኛው ነው ሶስት ወር ሲደመር 9 ወር ያነኛውን ስንት ይሆናል ማለት ነው አንድ አመት ነው የሚሆነው ስለዚህ ከዮሴ ከዮሐንስ ጋራ ደግሞ ስንት አመት ነው 15 አመት ነው በተከላላው መቤታችን በዚህ ምድር ይኖረችው ስንት አመት ነው ማለት ነው ያው የታወቀ ስለሆነ 64 አመት ነው ይኖረችው እዚህ በኋላ ግን ክርስቶስ መስቀል ላይ ሳለ ለዮሴ ለዮሐንስ የነገረው ነበር ለከዮሐንስ ወንጌል ምዕራፍ 19 ቁጥር 25 ጀምሮ ምን መለከተው ማለት ነው